ሰው እንዴት ነው ዴቨሎፕ ማድረግ ያለበት ብለሽ ታምኛለሽ? ብዙ ሰው አይወድም ሰልፍ ዴቨሎፕመንት። ብዙ ሰዓት ዛሬ ታሳልፊያለሽ፣ ከዛ አይምሮሽን ፕሮዳክቲቪቲው ይቀንሳል። ምናልባት የኛው ጄኔሬሽን ቶሎ ጊቭ አፕ ማድረጉ መጽሐፍ አለማንበብ ቻሌንጆችን መቋቋም እንዳንችል አድርጎናል እንደወጣል። አዎ፣ ብዙ ነገር ኤክስፒሪየንስ አለማድረጋችን። ከብዙ ሰው ጋርም ስትይ የብሶ ታሪክ ትሰሚያለሽ። እዚህ ወድቄ ነበር ተነሳው፣ አሁንም ያው ሊቪንግ ፕሩፍ ነኝ። ብዙዎቻችን ብናነብ ተጠቃሚ ነን ግን አናነበው። ብዙ መጽሐፍ ባነበቡ ቁጥር ራሳቸው ጋር ሪሌት እያደረጉ የሚያነቡ ከሆነ የሚያጠነክራቸው ይመስለኛል። መጽሐፍ እንገዛለን፣ አንብበን እንጨርሳለን። ከዛ ስለ መጽሐፉ ብዙ አናስታውስም። ሰዎች ሲያነቡ እንዴት ነው ሚሞራይዝ ማድረግ እንችላል? ብዙ መጽሐፍ ማንበብ ሳይሆን ፖይንት ያለው ከዛ መጽሐፍ ካነበብሽ ውስጥ ምን ተረዳው? ጀርናሊንግ የሚባል ነገር አለ። እንደ ሶስተኛ ሰው ሆነሽ ራስሽን እያየሽ መፍትሄውንም ትጽፊያለሽ አንቺ። ሰላም፣ እንዴት ናችሁ? እየተመለከታችሁ ያላችሁት እሷን ነው። በእሷ ውስጥ እውቀት አለ፣ አቅም አለ፣ ምክር አለ፣ ልምድ አለ። ጠቢብ የሆነ ሰው ከእሷ ምክር ውስጥ የሚጠቅመውን ወስዶ ለህይወቱ ያውላል። ዛሬም እንግዳ አለኝ፣ አብራችሁን ቆዩ። ቅድሜ እንደነገርኳችሁ እየተመለከታችሁ ያላችሁት እሷን። የተለያዩ ተጽዕኖ ፈጣሪ ሴቶችን እየጠራው በተለያዩ ርዕሶች የምንወያይበት ፕሮግራም ነው። ዛሬም እንግዳ አለኝ። ፌቨን ትባላለች። አዲስ አበባ ዩኒቨርሲቲ ኢንጂነሪንግ ተማሪ ናት። ሶሻል ሚዲያ ኢንፍሉዌንሰር ናት። በጣም ብዙ መጽሐፎችን ሪቪው ታደርጋለች። ሰልፍ ዴቨሎፕመንት ላይ ምክሮችን ትሰጣለች። ዩቲዩብ ቻናልም አላት። አሁን እያስተማረች ነው። ከእሷ ጋር በጣም መልካም ቆይታ ይኖረናል። አብራችሁን ቆዩ። እንኳን ደህና መጣሽ። እንኳን ደህና ቆያችኝ። እንግዲህ የእኛም የንጉስ ሴት ልጅ ቮለንቲር በመሆን አብረሽን ሰርተሻል። መጽሐፍ ሪቪው አድርገሻል። ቆንጆ ኮመንት ሰጥተሻል። ቲክቶክሽ ላይም አይቻለሁ እና ቴንኪው በጣም በመጀመሪያ። ችግር የለውም። ደስ ብሎኝ ነው ሪቪው የሰጠሁት። በጣም ኢንፍሉዌንስ አድርጎኝ አይቼው ታሪክሽ ደስ ብሎኝ ነው ሪቪው የሰጠሁት ለሰው እና ብታነቡት ጥሩ ነው። የንጉስ ሴት ልጅን አንብቡት። በዚሁ አጋጣሚ በጣም ደስ የሚል መጽሐፍ ነው። ታሪክሽን ከድሮ ጀምረሽ ከመጀመሪያው ከዳውንፎል ትንሽ ይቀረኛል፣ ያልጨረስኩትም ያን ጊዜ ነበር ያነበብኩት፣ ግን እስካሁን ካነበብኩት ፓርት ዳውንፎልሽንም እንዴት እዚህ እንደደረሽ ሙሉን አብራርተሽ፣ በጣም አጭር ነው፣ ረጅም አይደለም፣ ለማንበብ አይሰለችም። ሲታይም በጣም መስጦ የሚነበብ መጽሐፍ ነው እና አሪፍ መጽሐፍ ነው። በዚህ አጋጣሚ ጻፍሽልን። ቴንክ ዩ ሶ ማች ቤቢ። እንዲህ ክላስ እንዴት ነው? እንግዲህ እየተማርሽም ነው፣ ከዛ ደግሞ ሶሻል ሚዲያ ላይ የምትሰሪያቸው ስራዎች አሉ፣ ቮለንቲሪዝም ላይም ጥሩ ነገር አለሽ፣ ሰዎችን ሰፖርት ማድረግ ትፈልጊያለሽ። እንዴት አድርገሽ ነው ማኔጅ የምታረጊው? ስለ ታይም አጠቃቀማችን እኔ አሁን በደንብ ታይም መጠቀም እችላለሁ ብዬ ማለት አልችልም፣ ግን እየተማርኩኝ ነው። ስለ ባላንስ የማድረግ ሁሉም ነገር ስለ ባላንስ አይደለ? እንዴት ነው ሰዓትሽ የምትጠቀሚ? አሁን ለምሳሌ ትምህርት አለን። ትምህርት ግን በሳምንት 7 ቀን አናነብም። ትምህርታችንን ከሰኞ እስከ ሐሙስ ማኔጅ ብናደርገው ሶሻል ሚዲያውም ትንሽ ሰዓት ነው የሚወስደው። እሱ አንቺን አፌክት እንዳያደርግሽ የምታረጊው ከሆነ እሱን አመጣጥረን ሶሻል ሚዲያ ስትሰሪ ብዙ ጊዜ ሶሻል ሚዲያ ሰዓት ይወስዳል የሚባለው የእሱ ኖቲፊኬሽን አፌክት ያደርግሻል። አሁን ለምሳሌ ቲክቶክ ሰራው ይባል እና ቲክቶክ ሰርቼ ሰው ምን እያለ ነው፣ ቪው ይመጣል፣ ኖቲፊኬሽን ኮመንት ያደርጋሉ ምናምን። እሱ ላይ ግን በጣም ኢንቨስትድ የምትሆኝ ከሆነ ብዙ ሰዓት እዛ ላይ ታሳልፊያለሽ። ከዛ አይምሮሽን ፕሮዳክቲቪቲው ይቀንሳል። ስልክሽ ላይ ብዙ ሰዓት ስክሪን ታይም በበዛ ቁጥር የብዙ ሰው አፌክት ሊያደርጋቸው ይችላል። ግን እኔ ጋር ስልክሽ ላይ ብዙ ሰዓት ባሳለፍሽ ቁጥር አይምሮ ይደነዛላለሁ። ብዙ ሰው አማርኛው ይሆን አይገባውም፣ ግን አይደለ አይምሮሽ በቃ ድንዝዝና ምንም ሌላ ከምታደርጋቸው ነገሮች ውስጥ ይዘሻል። እና አንዴ ሰርተሽ በቃ አስቀምጠሽ ወይ የሆነ ሰዓት ላይ ቼክ ማድረግ እንጂ እንደዛ ከሆነ ሰዓትሽን በደንብ አድርገሽ ማመጣጠን ትችያለሽ። ሰዓት አለን። ለቮለንቲሪንጉ ደግሞ ቮለንቲር ማድረግ ለሰርተፍኬቱም ጥሩ ነው ምናምን፣ ግን እኛ እንደ ሰዎች ግዴታችን ነው ብዬ አስባለሁ። ሰዎችን መርዳት እኛ በተሰጠን ነገር ስለምንችል አሁን ሴቶችን ነበር አይደል ስንረዳ የነበረው ክረምት ላይ። እሱኛውን እኛ አንድ ሰው ለአንድ ሰው ትኬት በሸጥን ቁጥር ለአንድ ሴት ለስንት ለአንድ አመት የሚያክል ነው አይደል? በ350 ብር አንድ ትኬት ለአንድ ሴት ለአንድ አመት ንጽህና መጠበቂያ ፕሮቫይድ ማድረግ እየቻልን ነው። ስለዚህ አንድ ሰውን ረዳው ለራሴ ለመርዳት ሳቲስፋክሽን፣ ለውስጤ ሳቲስፋክሽን ነው። እና ቮለንቲር ማድረግም ግዴታችን ነው። ታይማችንን ባላንስ ማድረግ የምንችል ከሆነ ብዙ ነገር መስራት እንችላለን። ፌቡ እንግዲህ በጣም መጽሐፍ በማንበብ ሪቪው በማድረግ ሪኮመንድ በማድረግ ምን እንደተማርሽ በጣም ቲክቶክ ላይ እንደዚህ አይነት ነገሮች አሉ። እና እንዴት ነው ዴቨሎፕ ያደረግሽው የንባብ ካልቸርሽን? ወይም ደግሞ ሰው እንዴት ነው ዴቨሎፕ ማድረግ ያለበት ብለሽ ታምኛለሽ? ማለት ብዙዎቻችን ብናነብ ተጠቃሚ ነን ግን አናነበውም።
እና ያን ካልቸር እንዴት ነው ዴቨሎፕ እናደርገው? እኔ ከኔ ስጀምር መጀመሪያ እንዴት ነው ማንበብ የጀመርኩት? ብዙ ጊዜ ስጠይቅ የተናገሩት ነበር አራተኛ ክፍል ያለን ሚስተር ብርሃኑ አስተማሪያችን እኛ ምን ያደርግ ነበር የሆነ ነገር ይሄን መጽሐፍ ከጨረሳችሁ ሽልማት አለው ይላል ከራሱ ሽልማት ይዞ ሊመጣ ነበር አራተኛ ክፍል እና መጀመሪያ ያስነበበን የአና ፍራንክ መጽሐፍ አለን በአማርኛ ተተርጉሞ ነበር እሱን አንብቡና በዚህ ሰዓት ከጨረሳችሁ ሽልማት አለው ብሎ በሱ እንደ ውድድር አስጀመረን ማለት ነው እና ምን ነበር የሚሸልመን ቸኮሌት የሚያመጣልናል ያን ጊዜ ወኛ እንታለላለን ቸኮሌት ከዛ አዲስ መጽሐፍም ሌላ በዘመኑ ትሬንዲንግ የነበረ መጽሐፍ ያመጣልናል ከዛ በቃ ውድድር ነው ስንጨርስ ሪቪው ስጡኝ ይላል ያነበባችሁን እስኪ ንገሪ ምን ተማራችሁበት ከዚህ መጽሐፍ ይለናል ከዛ አና ፍራንክ እንደዚህ ነበር ታሪኩ አንተን ሆነች እንትም ስንነግረው በቃ ሺልና ሊስት ነበረው ክፍል የለጠፈው ፊት ለፊትና የዚህ ሳምንት ይሄን ያል መጽሐፍ ይጨረሰች ብሎ ያወዳደረናል ይሸልመናል ከዛ በቃ በዛው ተጀመረኛ ማንበብ ኮምፒቲቲቭ ሆነን በሱ መጽሐፍ በማንበብ ከዛ ግን ትሩ ታይም የምርም ስታዩ እየጠቀመን ነው ያን ነገር ስናነብ ራሳችን የሚጠቅመን ነገር እየወሰድን ስንሄድ የምርም መጽሐፍ ጥቅም አለው ብለን በዛን ይቀጠልነውኛ እንዳንቺ እንደው ድለኛ እንደዚህ የሚሸልም አስተማሪ ሚስተር ብራሩ ላይ ለሰው መጽሐፍ ይዞ የተገኘ የሚገረፍበት ደሞ ትርቴት ያስገድዶ አንብቡ የተባሉት እኔ ራሳቸውን አስገድዶ ቢሞክሩት አሉ ረጃጅም መጽሐፎች አሉና አጠር ባለ መጽሐፍ ይጀምሩ ባይነኝ ከዛ ይተውት የምርም ለህይወታቸው ይሄ ነገር ለኔ ይሆነኛል ብለው መጠቀም ይችሉ ከሆነ ይቅርታ እሱን እየተጠቀሙ እንዴት አድርገው ህይወታቸውን ትንሽ አድርጎ ሌቭል አፕ ማድረግ እንደሚችል ከገባቸው ቀስቀስ ይያሉ ከትንሽ መጻፍ ጀምሮ መሄድ ይችላሉ እና በትንሽ መጻፍ ቢጀምሩ ጥሩ ይሆናል ብዬ አስባለሁ ምን አይነት ሞር ምን አይነት መጻፎች ቢሆኑ ኢንትረስትድ ሊሆኑ ይችላሉ ለማንበብ ሰልፍ ዴቨሎፕመንታል መጻፎች ብዙ ሰው አይወድም ሰልፍ ዴቨሎፕመንት ግን እዛ ላይ አሉ ጥሩ የተጻፉ መጻፎች ዝም በ ቲዮሪው ብቻ ለምሳሌ ስንማር ቲዮሪና ፕራክቲካል ክላስ አለ አይደለ ቲዮሪውን ዝም ብለው ሲያስተምሩን ማየት ያለብንን እኛም ይሰለቻናል ይሄኛው ግን በቲዮሪ አርገው አሁን ለምሳሌ the 7 habits of effective people አንድ ያጻፈሽ ነው መጻፉም ያስነብብሽ እንትንንታ አርጊልሽና የሆነ ሲቹዌሽን ይሰጥሽና ይሄን ሲቹዌሽን እስኪያስቢው እዚህ መንገድ ብትገቢ እዚህ ቦታ ብትገቢ እንዴት አድርገሽ ትወጫለሽ ምናም ያለ ያጻፈ ነው የሚያስነብብሽና እንደዚህ ኢንተራክቲቭ የሆኑ መጻፎችን ያነበቡ ማይሰለች መጻፎችን ያነበቡ ቢሄዱ አሪፍ ይሆናል ስለ መጽሐፍ ሲነገር ምን ይባላል አንድ ሰው መጽሐፍ አንባቢ ከሆነ ያልኖረውን እድሜ ይኖራል የሆኑ ሰዎችንም እድሜ ይኖራል በማንበብ ውስጥ ይባላልና ማንበብሽ ምንድነው የጠቀመሽ ላንቺ ምንድነው ያገዘኝ አሁን እድሜሽና ምናልባት ያነበብሻቸው መጽሐፎች ብዙ ሊሆኑ ይችላሉ ምን አግዞኛል ብለሽ ታስቢያለሽ ዓለምን በተለየ መልኩ እንድታይ በተለየ መልኩ ሳይሆን ሌላ ከብዙ ሰው የሚያይበት መንገድ አለ እኛ ተወልደን ስናድግ ደግሞ ኢንቫይሮንመንታችን ያስተማረን አስተሳሰብ ይዘን ነው የምንሄደው አይደል በእነሱ በሰጡን አስተሳሰብ ሳይሆን የምር መጻፍ አንብበሽ ትመርጫለሽ የትኛው ነው ልክ ብለሽ ለራስሽ ሰዓት ሰጥተሽ ለኔ ጥሩ ነው በቃ ይሄ ነገር ከኔ ጋር ማች ያረጋል ይሄ ነገር ለኔ ህይወት ሊሰራ ይችላልሽ ህይወትሽን እንደ ፕራክቲስ ያረክሽ መኖር ማለት ነው የሆነ ነገር ታይና ትሞክሪያለሽ ለህይወትሽ የሆነ ነገር ትሰሚና ትሞክሪያለሽ የኢንቫይሮንመንቱን አስተሳሰብ ይዞ ላለማደግ የኢንቫይሮንመንቱ አስተሳሰብ መጥፎ ነው ማለት አይደለም ግን ላንቺ በቃ ለኔ ሰራልኛል ያልሽውን አስተሳሰብ ይዞ ለማድረግ ብዙ መጻፍ ቢያነቡ ራሳቸውንም ከሱ የመረጡ ቢያዩ በሱም ይጠቀሙ ይመስለኛል ከፈተናን ከመቋቋም አቅም ምናልባት ይሄኛው ጄኔሬሽን አንዳንዴ ቶሎ ጊቭ አፕ ማድረጉ መጻፍ አለማንበቡ አፌክት አርጎታል ብለሽ ታስቢያለሽ ምክንያቱም የተለያዩ ሰዎች ታሪክን ስታነቢ አቅም ይሆንሻል ብዙ ፈተና ያለፉ ሰዎችን ታሪክ ስለምታቂ ኢቭን አንቺ ጋር የሚመጣው ነገር እንደዛ ትልቅ መስሎ ላይታይ ይችላል ልክ ግን ምንም አንበሽ ማታቂ ከሆነ የሆነ ፈተና ሲመጣ በመድር ላይ የምትፈተኚ ሰው አንቺ እዛ ችግር ውስጥ የምታልፊ አንቺ መስልሻልና አለማን በባችን ዊክ አርጎናል ፈተና ላይ ቻሌንጆችን መቋቋም እንዳንችል አርጎናል እንደወጣት አው አለማን በባችን ብቻ ብዙ ነገር ኤክስፒሪየንስ አለማድረጋችን ከብዙ ሰው ጋርም ስትይ የብዙ ታሪክ ተሰማያለሽ ብዙ መጻፍ ስታነቢ ብዙ ፊልም ከመይትም ለዩት ይችላልሉ ግን ፊልም ስታዩ ፊልምን ይሆነ ታገኛለሽ አይደለ ለሁለት ሰዓትም ለአንድ ሰዓትም ዳውንሎድ አድርገሽ ዘው ጋር ማየት ትችያለሽ አንድ ሰዓት ነው እንደ ትልቅ ነገር ነው ብለሽ አትቆጥሪው አንድ ሰው ፊልም ውስጥ እንትን ሆኖ ብሎ ቢነገርሽ እንደ ትልቅ ነገር አታስቢው ማለት በቃ ፊልም አይዩት የሁለት ሰዓት ነገር ሰሽን ነበር አለቀ ግን መጻፍ ስታነቢ የሆነትም እንደዚህ አርጊ እዚህ ወድቄ ነበር ተነሳው አሁንም ያው ሊቪንግ ፕሩፍ ነኝ ብሎ ብዙ ሰው እኔ እንጃ መጻፍ ስታነቢው ሞር ቫልዩ ይኖረዋል ፊልም ላይ ከመታየው ነገር በላይ እና ብዙ መጽሐፍ ባነበቡ ቁጥር ብዙ ታሪክ በሰሙ ቁጥር የምርም ከራሳቸው ጋር ሪሌት ያደርጉ የሚያነቡ ከሆነ የሚያጠነክራቸው ይመስለኛል ሌላኛው ልጠይቅሽ ያሰብኩት ጥያቄ ምንድነው
ብዙዎች መጽሐፍ ልናነብ እንችላለን መጽሐፍ እንገዛለን አንብበን ጨርሳለን ከዛ ስለ መጽሐፉ ብዙ አናስታውስም ወይ ደግሞ ከዛ አንስተን ከሌላ ጻፈው መጽሐፍ ላይ እኮ እንደዚህ አይነት ሐሳቦች አሉ ላንል እንችላለን ሰዎች ሲያነቡ እንዴት ነው ሚሞራይዝ ማድረግ የሚችሉት ከላይፋቸው ጋር እንዴት ኢንተርናላይዝ አድርገው ከነሱ ጋር አያይዘው ህይወታቸውን ደግሞ የሚመሩበትን ነገር እንዴት ያገኙ እሺ ቆይ ልመለስ ወደ ሚስተር ብርሃኑ ልመለስና እንዴት ነበር ሲያስነብበን የነበረው እሱ በቃ ቶሎ ጨርሱ በፍጥነት ይጨርሳ እንደዛን ያስጀመረ መጥፎ ነው አይደለም ግን ቶሎ ጀምሩ ይለና በጨረሰ በአንድ ሳምንት ውስጥ 3 መጻፍ አነበበች ሽልማት አለው በአንድ ሳምንት ውስጥ 2 መጻፍ አነበበች በሪከርድ ያደርጋል ግን ያን ጊዜ ፎከሳችን ምን ነበር በቃ ቶሎ ሸምድዶ መጻፉን ብለነው አንዴ ምን መልስለት መልሳለው ወይ አንብበነው ጨረስን ብሎ ለመሄድ ነው እንጂ እዛ መጻፍ ውስጥ ያለውን ነገር ውስጣችንን እንዴት አስገብተን ለራሳችን እንጠቀም አልነበረም ያኔ ልጆች ነበርን ግን አሁን ብዙ መጻፍ ማንበብ ሳይሆን ፖይንት ያለው ከዛ መጻፍ ካነበብሽ ውስጥ ምን ተረዳው ይሄ ነገር ለህይወቴ እንዴት ሊጠቅመኝ ይችላል ጀርናሊንግ የሚባል ነገር አለ ሁሌ ብቻ አለ ብዙ ቲክቶክም ላይ ዩቲዩብም ላይ ብዙ ጊዜ ጀርናሊንግ ላለው አዎ ዩቲዩብ ሰራለሁ ጀርናሊንግ ላይ ብዙ ጊዜ ጀርናል ማድረግ ማለት ውስጥሽ ያለውን ነገር አሁን ለምሳሌ የሆነ ነገር አንቺን አስጨነቀሽ ይባል ለሰው መናገር ትቻለሽ ለሰው ቬንት ታደርጊ ይቀልሻል ምናምን ይባል አይደል ግን ሁሌ ሰው ላይ ኖርሽ ይችላል ሁሌ ወይ ምታምኝ ሰው ላይ ኖርሽ ይችላል ወይ ተናገርሽ ደግሞ ለሰው ምትናገሪው ነገር የሆነ ውስጥሽ ኮምፎርታብል ሳትሆኚ ስትቀሪ ያለ አይደል ለራስሽ ሲሆን ግን ትጽፊያለሽ መጀመሪያ ምንድነው አፌክት ያደርገኛለው ምናምን ብለሽ ከዛ ሶሉሽንስ ብለሽ እንደ ሶስተኛ ሰው ሆነሽ ራስሽን እያየሽ መፍትሄውንም ትጽፊያለሽ አንቺ ማለት መፍትሄውን ስትጽፊው እንደ ሶስተኛ ሰው ነው የምትሆኚው እንደ ራስሽ አይደለም ፌቨኑኝ አይደለም ምጽፈው ይሄን ነገር ለአንድ ትልቅ ሰው ብናገረው ያ ሰው ለኔ ምን ምክር ሊሰጠኝ ይችላል ሚረዳኝ ሰው በያይምሮ ውስጥ አስብና ያ ሰው ምን ሊለኝ ይችላል ብለሽ በሱ ነው የምትጽፊው እና ጀርናል ሲያነቡም አሁን ከዚህ ጋር ከምን ጋር ላገናኘው ነው ጀርናሊንግን ያመጣሁት ሲያነቡም ጀርናላቸው አንድ ደብተር ይኖራቸው ይችላል እሱ ውስጥ ዛሬ ይሄን ተማርኩ እንትን አረኩኝ እንደነት ፕሪንሲፕሎች አገኘው እነዚህን ፕሪንሲፕሎች መጠቀም ፈልጋለሁ ብዙ ፔጅ ማንበብ አይደለም ዋና ሐሳቡ አንድ ፔጅም ለወር ለአመት ሊጠቅምሽ ይችላል አንዷን ፔጅ በደንብ እስኪገባሽ ድረስ ህይወትሽ ውስጥ እስክትጠቀሚበት ድረስ አንዱ ፔጅ ሊገባሽ ይችላልና አንድ መስመርም ይዘውም ቢሆን እሱ መስመር ጽፈውት ቶሎ ቶሎ የሚያዩት አሁን እኔ ጀርናሊን በየቀኑ ባይሆንም ቢያንስ በየለቀኑ በየሶስት ቀኑ አያዋለሁ ሁሌ ለመጻፍም ለግራቲቲዩድስም ለአፈርሜሽንም ቢሆን ስትከፍቱ ታያለሽና ያቺ መስመር ጽፈው እሷ ነገር ህይወታቸው ላይ አፕሊካብል እስኪሆን ድረስ መጠቀም እስኪችሉት ድረስ ኤክሰርሳይዝ አድርገውት እሱ ነገር ላይ ጎበዝ እስኪሆኑ ድረስ የሚታዩበት ቦታ ጽፈው ወደ ህይወታቸው አብረው ከህይወታቸው ጋር ማስኬድ ነው እንጂ ብዙ መጻፍ ስላነበብሽ ብዙ ጥቅም ታገኛለሽ ማለት አይደለም ካንዱ መጻፍ ብዙ ከተጠቀምሽና ከመጻፋቸው ኖት ተያዙ አሁን ከትምህርት ኖትን ይዛለን አይደል ብዙ ግን ብዙውን በቃ ፈተናውን ለማለፍ ነው እንጂ ለህይወት ይጠቅመኛል ይሳም በቃ ፈተናዬ ላይ ጥሩ ግሬድ ላምጣ እንዴ ይልጻፈው ልለፍ ነው አሁን ደግሞ ህይወታችን ላይ የሆነ ጥሩ ውጤት ለማምጣት ስለሆነ ህይወታችን ጥሩ ለኛ ፕሮዳክቲቭ የሆነ ህይወት ለመኖር ስለሆነ ጽፈን በህይወታችን አፕሊካብል እስኪሆን ድረስ بنቀጥልበት እንደዛ አርገው መጻፍን ከህይወታቸው ጋር ሪሌት ማድረግ ምን ይችላል ይመስልኛል ፔሸንት ለመሆን ሲያነበቡትን ይጽፋሉ ያ ነገር አፍን እስኪያርግ ጊዜ ይወስዳልና ኡፍ በቃ ዝም ብለው እነሱ ሲጽፉት ቀሏቸው ነው ምናምን ብለሽ ታያሽና እንዴት ነው መታገስ ያለብን ያነበብናቸው ነገሮች ፕራክቲካሊ ደግሞ በእኛ ህይወት ሃፕን እስኪያድርጉ ድረስ አንዳንዴ ወይ ስለሆነ ነገር ስለ ሰክሰስ ሊሆን ይችላል ስለ ኮሙኒኬሽን ሊሆን ይችላል የሆነ ነገር እናገኝና ያንን በራሳችን አፕላይ ለማድረግ እናስባለን ዴ በቃ ቶሎ ጊቭ አፕ እናረጋለን በቃ በመጽሐፍ ባነበብንባት ቀን ልክ በቃ ነገሩን ውጤቱን እንጠብቃለንና እንደዚህ አይነት ነገር ላይ እንደወጣት ደግሞ ያንቺም ራስሽ ላይ እየሰራሽ ስለሆነ ምን አድቫይስ ታረጋለሽ ለወጣቶች የሚፈልጉት ለውጥ እስኪመጣ ፔሸንት እንዴት ይኖራቸው ይችላል አው የሚፈልጉት ነገር ላይ ሆነ ተስፋ ይቁረጡ ማለት ማህሊኮ ጀርኒው ኢንትረስቲንግ ሊሆን ይችላል ጀርኒውን አይጥልታም ለምሳሌ እኔ አንድ ነገር ማግኘት ፈልጋለሁ ወይ አንድ ነገር ቦታ መድረስ ፈልጋለሁ ብዬ እዛ ቦታ እስክደርስ ድረስ የዛሬውን ይሄን ህይወት መኖር አልፈልግም አይደለም ጀርኒውን ያጣጣምሹ ነው ወደዛ መተጁ እና ማህል ላይ ያለውን ጀርኒ ጥሩ ያድርጉት በአንድ ኤግዛምፕል እስቲ ሺ ዘ 7 ሃቢትስ ኦፍ ሃይሊ ኢፌክቲቭ ፒፕል ሚው መጻፍ ላይ የመጀመሪያው ሃቢት ቢ ፕሮአክቲቭ ነው የሚለው ፕሮአክቲቭ መሆን ማለት ሪአክቲቭ አለመሆን ሪአክቲቭ ስትሆኚ በቃ የሚመጣው ሰው በሙሉ ይሆን ያሉሽ ነገር ያናድሻል ሁሉም ነገር አፌክት ያደርግሻል ትንሽ ነገር ትናደጃለሽ ከዛ ግን ምንድነው የሚሆነሽ መጽሐፉ ፕሮአክቲቭ መሆን ምርጫ ነው ሪአክቲቭም መሆን ፕሮአክቲቭ መሆን የራስሽ ምርጫ ነው ከፈለግሽ ተናደጂና ድሜሽ ነው ሳትጥሪው ጤነኛ አትሁኝ ከፈለግሽ እዛም ጋር ደግሞ ሳትናደጂ ራስሽን ኮንትሮል አድርገሽ
ጥሩ ውጤት ማምጣት ትችያለሽ እና ሁሉም ያንቺ ምርጫ እንደሆነ ገብቶሽ ፕሮአክቲቭ መሆን ምረጪ ነው የሚለው እና ፕሮአክቲቭ ለመሆን ነገሮች ይመጡልሻል። አሁን ዛሬ እኔ ተነስቼ ዛሬ ፕሮአክቲቭ ነኝ ማለት አልችልም። ዛሬ መጣለ ሌላ ጊዜ የሚያናድደኝ ነገር ኔክስት ታይም ስመጣ የሚያናድድ ነገር ወደ እኔ ሲመጣ ታዩና ይሄ ጀርኒው ነው፣ ቆይ ምን ለማመድበት ነገር ነው፣ ወደ ፕሮአክቲቭ የሚወስደኝ መንገዱ ነው ብለሽ ከሌላ ጊዜ ከምትናደጁ ትንሽ ትቀንሻለሽ ማለት ነው። በአንዴ መቼም አልናደድም ማለት አትችይም አይደል? አስሩ ታይም ነው እና ቀስ እያልሽ ዛሬ ትንሽ ትቀንሻለሽ፣ ኔክስት ታይም ትንሽ ትቀንሻለሽ፣ ከዛ የሄድሽ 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 ትደርሻለሽ ማለት ነው እዛ ሌቭል ላይ። እና ጀርኒውን ኢምብሬስ ያድርጉት፣ በቃ ጀርኒውን አይጥሉት። መሀል ላይ ያለውን ነገር እየተጠቀሙበት እየተማሩበት ይለፉ። ኤንድ ፕሮዳክቱን ነው የምፈልገው ብለው መሀል ላይ ያላቸውን ህይወት ባይተውት ፔሽንትን ማግኘት የሚችሉ ይመስለኛል። በጣም ብዙ ጊዜ መጽሐፋቸው ሪቪው እያረግሽ ሪኮመንድ ታደርጊያለሽ፣ ይህ መጽሐፍ ታነቡት ይጠቅማችኋል ትያለሽ። ብዙ ፎሎወር አለሽ፣ ብዙም ያዩታል። ምን ያህሉ ወጣት መጽሐፎችን እያነበበ ይሄ መጽሐፍ ጠቅሞኛል ማለት? ሪዲንግ ካልቸሩንም በደንብ ኖቲስ እንድናደርገው ስለፈለግኩ ነው። የሚጠቅመውን ነገር ከመጽሐፉ ላይ ታወጫለሽ፣ ይሄ ነገር ይሄ ነገር ብለሽ ሪኮመንድ ታደርጊያቸዋለሽ። ምን ያህሉ ሰው መጽሐፉን አንብቦ ፊድባክ ይሰጣል? ወይም ፊድባክ ባይሰጥም አትሊስት ሰምቶም ምን ያህል ወደ ማንበብ ይሄዳል? ብዙ አይደሉም ግን አሉ። ሪኩዌስት ውስጥ ያለው ብዙ ይህን መጽሐፍ ሰጀስት አድርገሽልን አንብቤው አሁን የምር እየጠቀመኝ ነው፣ ይሄ ያልሽ ነገር እየጠቀመኝ ነው የሚሉ አሉ። ብዙ አይደለም ግን እኔ መልእክት ስታስተላልፍ የሆነ ብዙ ሰውን ባይጠቀም አንድ ሰው ታርጌት አድርገሽ አንድ ሰው ቢጠቀም ትልቅ ቫሊዩ አይደል ያለው እና ብዙ ሰው ባይሆንም ትንሽ ሰው ነው ግን እነዛ ትንሽ ሰዎቹንም መጥቀም ትንሽ ነገር አይደለም፣ በጣም ትልቅ ነገር ነው። የአንድ ቪዲዮ ስሰራ ለምሳሌ 50,000 ቪው ካለው ከ50,000 ውስጥ 10 ሰው ቢጠቀም በጣም ትልቅ ነገር ነው አይደለም? አዎ። እና ትንሽ ሰው ቢጠቀምም ዳትስ ደ ፖይንት፣ ያየው ሰው ሙሉ እንዲጠቀም ሳይሆን አይቶት የምር ክሊክ አድርጎ ውስጡ ይሄ ፖይንት እንዴ እንደዚህ እኮ ማድረግ ይችላለሁ ብለው መጠቀም ቢችሉ ለእኔ ትልቅ ነገር ነው። እስቲ ቲክቶክ ላይ በሰራሻቸው ቪዲዮዎች ተጠቅሞ ላይፉ ላይ የሆነ ነገር ይሄን ነገር እኮ ስትናገር ይሰምቼ ይሄን ነገር የምታስታውሽ ውስጥ ቪዥን? አዎ፣ ብዙ ነገር ብዙ አይዲያዎችን ትናገሪያለሽ፣ ስለ ለውጥ ታወሪያለሽ፣ ስለ ዲሲዥን፣ ስለ ብዙ ነገር ትናገሪያለሽ። እና እንደው ያንን ምክር ሰምቶ ማለት እንኳን እንደ ወጣት በዩኒቨርሲቲ የሚማር አይደለም እኛ እንኳን ስንሰማቸው የሚጠቅሙ ነገሮች ናቸው። አሁን ረዘም አድርገሽ ወደ ዩቲዩብ ወስደሽዋል። ዩቲዩብ ስሪ ይሉኛል ሀሳቦች ናት ቆራጭ የሚቆራረጥ ሀሳብ አይደለም ያለሽ ዩቲዩብ ጀምሪ ጀምሪ ብለው ገና አንድ ወሬ ነው ምሳይን ገና ከጀመርኩ ወር ዛሬ ወር ወይ ወር ከሳምንቱ ነው ገና። ሙሉ ቪዲዮውን ዩቲዩብ ላይ ታገኙታላችሁ ማለት ነው። ካሜራ አይ አልጀመርኩ ግን ጀምራለሁ። ትንሽ አውራና ሙሉ ቪዲዮን ወደ ዩቲዩብ ሊንክ አድርጉ ማለት ጀምራለሁ። ምን ያህል ተጠቀሙበት የምታስታውሹ ወይ ኮመንት ወይ በዛ ምክር የሆነ ዲሲዥን ውስጥ የገቡ ሰዎች ያስተካከሉ ሰዎች? አንድ ልጅ ሁለት አሉ ትዝ የሚሉኝ በደንብ። የመጀመሪያው አብርሆት ነው፣ ሲኒየር ነው ማለት እኔ ገና ያን ጊዜ ፍሬሽመን ነኝ ገና ግቢ መግባታችን ነው እያነበኩ ነው። እሱ የሆነ ተመራቂ ትልቅ ነው፣ ከኔ ብቻ ይተልቃል፣ ተማሪ ነው ግን ይተልቃል። ከዛ እኔ ቁጭ ብዬ ገና የሆነ ብዙ ሰው አልመጣም ነበር እና አይቶኝ እንደዚህ ምናምን ብሎ መጣ። ከዛ ፌቨንሽ ቲክቶክ ላይ አዎ ስለው ቪዥን ቦርድ እናገራለሁ ቲክቶክ ላይ የምትፈልጉትን ነገር እንደ ስዕል አድርጋችሁ ዋልፔፐር አድርገሽ የሆነ ጠዋት በተነሳሽ ቁጥር ስልክሽ ላይ ስታዩ ወደዛ የመሄድ ስቴፕሽ ይጨምራል። አንድ ነገር ባየሹ ቁጥር በሰማሽ ቁጥር ወደ ህይወትሽ የሚመጣበት ቻንስ እየጨመረ አይደል የሚመጣው? እና ቪዥን ቦርድ ስሩ ብዬ ቲቶሪያል ሰርቼ ነበር ቲክቶክ ላይ እና እንዲህ እኔ ታላቅ እኮ ነው እንዴት ነው የሚሰማኝ እስክል ድረስ በእውነት መጥቶ አየሽ ቪዥን ቦርድ አድርጌያለሁ አሁን ይሄ ተሳክቶልኛል የቀሩት እነዚህ ናቸው በጣም ቴንኪዩ ናም ሲ የምር ክሊክ አደረገ። እንዴ ታላቆች የሚሰሙኛል እንዴ ከኔ ታናሽ ያሉትን ሰዎች ነበር ማስበው እና ታቁም ያለኝ የሆነች ልጅም ነበረች አንድ እሷ ደግሞ ፈተና የጨረስን ቀን እሷ የኛ አንድ ታናሽ ነች እና ፈተና የጨረስን ጊዜ ምንድን ያለችኝ ያው ድሮ ሌሊት እኔ መጀመሪያ የጀመርኩት ቲክቶክ የመጀመሪያ ቪዲዮ ላይ ፕሮክራስቲኔት አርጋችሁ መጨረሻ ላይ በቃ አንድ ሌሊት አንድ ሙሉ ሌሊት ብታነቡ ምንም አትሆኑ ብዬ ነበር የጀመርኩት መጀመሪያ ቪዲዮ። በቃ አላጠናውም ቲና ነገ ፈተና ሲሆን በቃ ምን ላድርግ ብሎ ይተውታል እና ያችን ሌሊት ሙሉ ሰዓታችሁን ተጠቅማችሁ አንድ ቀን አንብባችሁ ብተኙ ምንም አትሆኑም ብዬ ነበር እና ዶርም ልገባ ስላይታይም በቃ እየሮጠሽ መታ አልገባሽም እንዴት የኛን ጀኔሬሽን ኢንፍሉዌንስ እያደረግሽ እንደሆነ በቃ ሁሉም ሰው ኮምፕሊኬትድ አድርጎ ነው የሚነግረን። አንቺ ሲምፕሊ ስለነገርሽን ብቻ በጣም ብዙ ተጠቅም ያለው እና አታቆኝ ነው ስትይ የምር በቃ ደስ ይላል ሰው እንደዚህ ያልሽ ነገር ተጠቅም ያለው ብለው ሲነግሩሽ እና በደምብ ትዝ ከሚሉኝ በቃ ሁለቱ ናቸው።
ትበረታተሻለሁ እና እነሱ እንደ ፊውል ነው የሚመጡት ማል ማል ሳሳዩ ነገር ሲሉሽ አ በቃ ይሄ ተሳሳይ እንደላቆም ያልሽ በደም ተበረታተሽ ትቀጥይበታለሽ ስለነዚህ ሰዎች በጣም እናመሰግናለሁ ሁለት ሰው አየሽ አንድ ሰው ማተር ያረጋል ብሎ መስራት ነው ዋናው ማለት እኔ አሁን ሳይው ቪዲዮዎችሽ በጣም ብዙ ነው የሚታዩት ራሱ ግን ከዛው ሁለት ሰው ከተጠቀመ ይበቃኛል ብለሽ ራስሽን አሳምነሽ መስራት ራሱ በጣም ካሬጅ ይፈልጋል ምክንያቱም ብዙ ፊድባክ ነው የምንፈልገው በሰራ ነው ልክ ብዙ ፊድባኮችን ስለምንጠብቅ ማለት ነው ከመጽሐፍ ጋር ተያይዞ ዲስ ዴይስ ፐርሰናል ዴቨሎፕመንት ላይም በጣም ብዙ መጽሐፎች ይወጣሉ ብዙ ምክሮች አሉ ይሄን ብታደርጉ የሚሉና ሁሉም ምክሮች ተአማኝነት አላቸው ወይም ሁሉም ወርክአውት የሚያረጉ ናቸው ወይ ምክንያቱም አንድ ሰው ምናልባት ለመጀመሪያ ጊዜ የሆነ መጽሐፍ ከሆነ ያነበበውና ሌላ መጽሐፍ ካላነበበ ያ የላይፍ ፕሪንሲፕሉ አርጎ ሊወስደው ይችላል እና ሁሉ መጽሐፍት ላይ ያሉ ፕሪንሲፕሎች ታማኝነት ያላቸው ወይ ወርክአውት የሚያረጉ ናቸው ሁላችንም የራሳችን የሆነ ቫልዩዎች አሉን አይደል እኛ አይተነው አሁን አንቺ ነገር አይተሽ ልክ ነው የምትይዋለን ደግሞ አይቼው ለኔ ልክ አይደለም ልዋል አይደል መጀመሪያ ከራሳቸው ጋር ሰዓት አሳልፈው ራሳቸውን ትንሽ ለማወቅ ይሄዱ መመክሮ ነገር ከመጻፍ ለማውጣት ከራስሽ ጋር ሰዓት ባሳልፍሽ ቁጥር ከዛ ወጥተሽ ውጭ ያለውንም ነገር አይተሽ ደግሞ ከራስሽ ጋር ተመለሽና አይ ይሄ ነገር ለኔ አይሰራም ወይ ይሄ ነገር ለሌላው ሰው ያስደስተዋል ለኔ ያስደስተኛል ታያለሽ አንዳንድ ነገር ደግሞ ብዙ ሰው ያስደስተውም አይኔ ያስደስተኛል ብለሽ እነሱ ቫልዩስ ለራስሽ ቢልድ አፕ ካረክሽ በኋላ መጻፎቹንም ስታያቸው ሁሉ መጻፍ ነው ልክ ነው ብለን አናነብም አይደል ግን አንብበሹ ለሰዎች እንዲጠቅማቸዋል ይሄ ነገር እንዴት አልጠቀማቸውም ቲዩና ለራስሽ በቃ ይሄ ነገር ለኔ ይሰራል ይሆነ ለራስሽ ቫልዩ ሲኖርሽ ሁሉንም ነገር አትቀበይም አይደል ምንም ጀጅ ባታረጊም ይሄ ነገር በቃ ለኔ አይሰራም ወይም ለኔ ይሰራል ብለው መርጠው ያንብቡ መጻፍ ደግሞ ለመምረጥ ሪቪውን መጀመሪያ ዩቲዩብ ላይ ገብተው አንድ መጻፍ ሲገዙ ወይ መግዛት ሲፈልጉ የዚህ መጻፍ ሪቪው ብለው አሉ ብዙ በጣም ሪቪው የሚሰሩትን ራጋጭር ሪቪዎች አሉ ዩቲዩብ ላይ እና እነሱን ሰርች አድርገው አይተው በቃ እነሱ ይሄ መጻፍ የምርም ኢንትረስት ካደረጋቸው ሪቪው ሄደው ያንብቡ ስለነሱ ከመሰላቸው ካልመሰላቸው ሁሉንም መጻፍ ማንበብ የለባቸውም እየመረጡ ያንብቡ ይሄን ልጠይቅሽ ያልኩትን ጥያቄ ግማሹ መልሰሽ እኛ እንዴት እንምረጥ መጻፍ ተዛብሮ ሄደ ነው እንግዲህ ፌቪ ደግሞ አንድ ከወጣት ወይም ባንቺ ድሜ ካለ ሰው ማልጠብቀው ባህሪ ያለሽ ብዙ የቮሌ ልጅ እናምን የካፌ ምናምን ሰው አይደለሽ ባንቺ ድሜ ያሉ ወጣቶች ካፌ መሄድ እንትናምን አዲስ ቤት ተከፈተ ምናምን ትያዩ ምናምን ሄደው መብላት መጠጣት ምናምን ነው የሚፈልጉት አንቺ ቤት ሆነሽ ማንበብ ምናምን እንደዚህ የከራስሽ ጋር ነው ብዙ ጊዜሽ ነው የምታሳልፊው ምንድነው እንደዚህ አይነት ውሳኔ ውስጥ የከተተሽ ብዙ ወጣት ወደ ቤቱ መመለስ ስላለበት እንጂ ያረጉ አይኒ በጣም ኤነርጂ ያልቃል በቃ ይምሩ ይቆም ምለው ነገር አለ አሁንም እንወጣለን ትንሽ ሰዓት እንጂ ያረጉና በቃ ይደክመኛል ለነት ከዛ በቃ ቤት መልሽኝ ቤት ሲሄድ ሪቻርጅ አርጋ ብዙ ጊዜ አልወጣም ከክፍሌ ዘውኝና በቃ አዛ ማነብም ከሆነ አነባለው ፊልም ማይኮን አያለው የራሴንም ስራም ሰራ ከሆነ ሰራለው ምናምንና ድሮ አለምርኩም በቃ አሁን ሶጣ በቃ የሆነ ሰዓት ላይ ኤነርጂ የሆነ ቻርጅ እንደሚያልቀው አላ ስልክ በቃ ቤት መልሱ እና ብዙ አልወጣም ምን ይላሉ ጓደኞች እንደው አይ በግድ ነው ውጭ ይላሉ በግድ ወጣ ያን ያህል ከሆነ አልወጣም ሳይሆን በግድ ከስንት አንዴም አወጣለሁ ግቢም ስለምንውል ግቢ ነን ወይ በግድ መውጣት ካለብንም እንወጣለን ምናምን እንጂ ብዙ ጊዜ በየቀኑ እኔ አልችልም ድዛ መውጣት ይደክመኛል በጣም ይደክማል እውነት አይ ብዙ ማለት እኔ አሁን አድቫይስ ካለሽ ራሱ እንትን ማለት ብዙዎቻችን መቀበል እንፈልጋለን መቀመጥ እየፈለገ ብዙ ሰው መቀመጥ አይችልም ስለ ዲሲፕሊን እያወራሁ ነበር ዛሬና ብዙ ሰው ተቀምጦ ማንበብ ይፈልጋል ግን የሚገኘው ካፌ ነው ፍላጎቱ አለው እኮ የማንበብ ጊዜ መውሰድ ይፈልጋል ግን አያደርገውምና ዲሲፕሊን ድም የመሆን ችግር አለብንና ምን አድቫይስ ሰጫለሽ ብዙ ጊዜ እኔ ለምንድነው መጀመሪያ አካባቢ የሆነ ሰዓት ማውጣ ነበር ግን ብዙ ሳይው ሰው እኔን ፕሬዠር ያደርገኛል እና ፕሮአክቲቭ መሆን አለብንም እላለሁ አነበዋለሁ ከዛ ስወጣ አሁንም ፕሮአክቲቭ አይደለሁም የሆነ ነገር ሲሉ አፌክት ያደርገኛል ከዛ መልሼ አሁንም እመጣና አፌክት ይደረጋሉ ከዛ አሁንም እወጣለሁ ከዛ ፌቨን ያን ነገር ቆይ ማስተርስ ክታደርጊው ድረስ በቃ የሆነ ቴክ ዩር ስፔስ ቤትሽ ውስጥ ከዛ ስትወጪም ሰው አፌክት አያደርግሽ እያልኩና ባየሁት ቁጥር የሆነ ከኤንቫይሮንመንቱ ጋር ከብዙ ሰው ጋር አንቺን ማች ሳያደርግሻል አይደል ኤነርጂሽ ማች ሳይደረግ ሲቀር እና ከሱ አይቾ በቃ ቤት መሆን ለኔ አሪፍ ነው ቤት መሆን በቃ ሜንታል ሄልዝ ማሪፍ ነው ምንም አፌክት አልደረግም ማረግ ያለብኝንም ማረጋለሁ በቃ ቤት ክፍሌ ሆኜ ቡልሻል ወጥቼ እንደዚህ ደክመኝ ከመጋባብዬ መረጥኩኝና
ከዛ ቤት ትቶኝም እኮ ቤት ክፍልሽም ሆነሽ ፕሮዳክቲቭ ሆነሽ አትቶኝም ወይ ፊልም ስታይ ወይ ቲክቶክ ላይ ውለሽ ወይ የሆነ ዩቲዩብ ስታይ ምናምን ይመሻል ትተኛለሽ። ውጪም ወጥተው ውጪ የሚያደርጉት ነገር ካለ ውጪ የነሱ ይመርጡት ውጪ ከሆነም ውጪ ሆነው ግን ታይማቸውን ባላንስ አድርገው ቤትም ሆነው ገብተው ማንበብ ይችላሉ። ስልካቸውም ላይ ያሉ አይደለ ቡክስ አሉ ብዙ መጽሐፍ ማንበብ ያለ ማንበብ የሚችሉ ከሆነ በሱ ይችላሉ። ግን ሁሌ ቤት ሆኖ አይደለም ግን ቤት ሆኖ ከራስሽ ጋር ሰዓት ማሳለፍ በጣም አስፈላጊ ነው። ብዙ ነገር ራስሽን ፊገር አውት ታደርጊያለሽ ቤት ስትሆኚ። ቤት ሆነሽ ዌስት ልታደርጊ ትችያለሽ ታይምሽን። አዎ ቤት ሆነሽ ዌስት ነው። ተኝተሽ ግማሽ ቀን እስከ 7 ሰዓት ተኝተሽ ተነስተሽ ከዛ ቲክቶክ ስታይ መሽቶ የሆነ ስራ ስትሰሪ ትተኛለሽ ምናምን ዳስጠቀሚ ትችያለሽ። ግን ቤት ስትሆኑ የምንም ከራሳችሁ ጋር ሰዓት ስታሳልፉ የሆነ ነገር ስታዩ ስትጽፉ ብቻ ራስሽን ፊገር አውት እስክታደርጊው ድረስ ቤት ውስጥ መዋል ለእኔ አስፈላጊ ነገር ነው። ለእኔ በጣም ስፔሲፊክሊ አስፈላጊ ነገር ነው ብዬ ነው አስበው። እሺ ምን እንጠብቅ ከፊሉ በቀጣይ? እኔ እንጃ እስኪ ከእግዚአብሔር ጋር ፈልጊው። ምንድን ነው ማድረግ የምትፈልጊው? አሁን ሶሻል ሚዲያም ላይ እየሰራሽ ያለፉ ነገር አለ። ዩቲዩብም አሁን ምን ላይ ነው ትኩረት አድርጎ እየሰራ ያለ? ሰልፍ ዴቨሎፕመንት ላይ ነው። ብዙ ቡክ ሪቪውም አለው። ሰልፍ ዴቨሎፕመንት ለማይንድሴት እነሱ ላይ ነው ብዙ ጊዜ ከበር ማደርገው። እና ከኔ ምን ጠብቅ ምን መሆን ፈልጋለሁ? ኬሪየር አይደለም የሆነ ሜዲሲን ማጥናት ፈልጋለሁ። ያን ጊዜ ሌላ ኢንተርቪው ላይ ስለነበር ግን ሜዲሲን ማጥፋት ሜጀራችን የሆነ እኛን ዲፋይን አያደርገንም አይደለ? የሆነ ነገር ሳጠናሽ አሁን እኔ ኢንጂነሪንግ ነው የምማረው። ኢንጂነሪንግ ነው ሜጀሪንግ። ኢንጂነሪንግ ተማርኩኝ፣ ኢንጂነሪንግ ተምሬ ጨረስኩኝ። ፌቨር ማለት ሲባል በቃ ኢንጂነር ፌቨር እንዲባል አይደለም ፈልገው። እኛ የሆነ እንደ ሰውነታችን ሜጀራችን አይደለም ዲፋይን የሚያደርገን። እና ትሩ ማይ ላይፍ ማገኛቸውን ነገሮች ኤክስፒሪየንስ አድርጌ ተማርኩትን ነገር ለሰው ሼር አድርጌ ያለንን ነገር ለሰው መስጠት ብዬ ነው ማስበው። እኔ መሆን የምፈልገው በቃ ያለኝ ነገር ሰውን ረድቶ ያሳለፍኩት ነገር ወይ ካነበብኩት ነገር ብቻ ተጠቃቅመን ሰውም ያለውን ሰጥቶኝ ተጠቅሜ እኔም ተጠቅሜ ሞመንቶችን አሳልፈን እንጆይ አድርገን ተምረን በቃ እኔ ዳስ ደ ፖይንት ኦፍ ላይፍ ለኔ። እንግዲህ በቀጣዩ ክረምትም ያው ሰው መጥቀም ከምትወጃ ቃሉ ቮለንቲር አድርጉ ብያቸዋለሁ። እሱንም ቲክቶክ ሰርቻለሁ። በእውነት ደስ ይላል። የንጉሱ ሴት ልጆች ኢንጀነራል ቮለንቲር ማድረግ አሪፍ ነው እና እንመጣለን፣ ቮለንቲር እናደርጋለን። በጣም ነው የማመሰግነው ሴትዬ። እንግዲህ ብዙ ወጣቶች የሚጠቀሙበትና የሚማሩበት ነገር አለ ብዬ አስባለሁ። አንዳንዴ ውጪ መውጣት በአጠቃላይ ታይም ማባከናለን፣ ቤት ውስጥም መዋል ደግሞ ታይምን ፕሮፐርሊ መጠቀም አለን። ስንወጣም ለትክክለኛው ዓላማ፣ ስንቀመጥም ለትክክለኛው ዓላማ መጠቀም አንብበን ላይፋችን ላይ የሞከርነው ነገር ወርክአውት ካላደረገ ደግሞ ሌላኛውን መሞከር ነው። በቃ ይሄ ነው። አንዳንዴ የሆነ መጽሐፍና አንብበን አዎ ከዚህ ውጭ መንገድ የለውም ብለን ማሰብ የለብንም። እና ማንበብንም እንግዲህ እኛ ቲቸር ባይገጥሙንም ሚስተር ብርሃኑ ባይገጥሙንም እንግዲህ በቀጣዩ ደግሞ ሌሎችም ወጣቶች ደግሞ እንዲያነቡ እንግዲህ የምናበረታታበትን መንገድ እንፈልጋለን። እንግዳ የሆነች ስለመጣሽ ስለተገኘሽ በጣም ነው የማመሰግነው። እኔ ማክሬ ስለጠራሽኝ አመሰግናለሁ። ብዙ ህይወቶችን ከዚህ በኋላ ደግሞ ነክተሽ ብዙዎችን ኢምፓክት አድርገሽ ስለማገኘሽ በጣም ደስ ይለኛል። የዩቲዩብ ቻናልሽ ምንድን ነው ስሙ? ፌቨን። የቲክቶክ ዩዘር ኔሚ ፌቨን። አዎ በቲክቶክ ዩዘር ኔሚ ነው ዩቲዩብ ያለው። ስለዚህ ይሄን የሚመለከቱ እዛ ደግሞ ገብተው ሰልፍ ዴቨሎፕመንት ላይ ቪዲዮ ሰራለሁ ነገር እንደሚኖር ተስፋ አደርጋለሁ። ለዛሬ የነበረን ቆይታ ከፌቨን ጋር ይሄን ይመስል ነበር። ራስ ላይ መስራትን የመሰለ ነገር የለም። ሁሉንም ነገር ታይማችንን ማኔጅ አድርገን ከሰራን መስራት የምንችላቸው ነገሮች አሉ ማለት ነው። በቂ ጊዜ አለን። ትምህርት መማር ይቻላል። ሰዎችን ኢንፍሉዌንስ ማድረግ ይቻላል። ቮለንቲር ማድረግ ይቻላል። በተለያየ አቅጣጫ ኢምፓክቶችን መፍጠር ይቻላል። ይህ እሷ ፕሮግራም ነው። ከእሷ ጥበብን፣ እውቀትን፣ ልምድን የምትካፈሉበት ማለት ነው። ዛሬ የነበረኝ ቆይታ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር እንገናኛለን። ሰላም ሁኑ።